እንግዲህ እንደምታዩት ነው ጅዳ ነው የሚመስለው ሱብሃንአላህ አዲስ አበባ ነው ታምናላችሁ ሱብሃንአላህ እንግዲህ ይሄ ማብራቱ ምናምንና በጣም በጣም ወላይ ሀገራችን ተቀይራ ነው የተበከችን ማሻአላ እኔ አጀስ ሰርፕራይዝ ነው እንኳን ፎቁ ምናምን ይው ኢትዮጵያ ማሻአላ ይሄ ማብራቱ ታያችኋል ማሻአላ ማሻአላ ይው ፎቁ ማሻአላ ሬስቶራንቱ ምናምን አጀስ ሰርፕራይዝ ያረኩ መሰያችሁ እንደምታውቁ እኔ ፎቅ ማሻአላ ይው ሱቆቹ ምናምን እኔ አሁን በቅርብ ጅዳ ነበርኩና ያው ሁላችሁ ማይታችኋል ወራማና ሂጄ ነበር ወላይ ጅዳ ነው ትዝ ያለች ይው የሙስሊሞች ሱቅ ሱብሃንአላህ በዚህ በኩል እና ሀባይቢ እንደምትመለከቱት ነው በጣም ነው ደስ የሚለው በጣም ነው ሰርፕራይዝ የሆንኩት ማሻአላ በጣም ደስ ይላል السلام عليكم ورحمه الله وبركاته ودنا يتكبراتو يمري ميديا بيسوت እንግዲህ ወደ ሀገራችን ጉዞ ያረግን ነው ወደ ኢትዮጵያ እንግዲህ ወዲ የሙቤ ሚዲያ ቤተሰቦች ማማ የት እየሄድሽ ነው የት ነው የምትሄጂው ፕሬዚደንት ኢትዮጵያ የት ነው የምትሄጂው ኢትዮጵያ አንቺ ተመችቶሻል አይደል ተመችቶሻል ይመስላልሽ እንግዲህ እዚህ የውሳን ቢሎን ያየች ምናምን ተመችቶታል አይደል እንዴ ተመችቶሻል አይደል ኦኬ ነው እና ሳሚ ሁሉም ልጆቹም ተመችቶታል ሰፊያ ማለች ሰፊያ ሰፊያ ሰፉ ቆም እንዴት ነው ትንሽ ነው ቀራል ትንሽ ነው ቀራል እንደርስ ትንሽ ነው ቀራል እና በጣም ደስ ይላል አልহামዱሊላህ ወደ ሀገራችን ወደ ኢትዮጵያ ወደ ኢትዮጵያ እየሄድን ነው ቪዲዮ አንተ ትፈልጋለህ እሺ እኔ ቪዲዮ አስገባኛለሁ ሙሳ ምን አልከ ኦኬ እና ሙሳም ሰላም እያላችሁ ነው እቺ ማለት እቺ ረባሽ እኔ ትንሽ አረባሽ አንቺ በስነ ስርዓት አውሪ ስሚ እንዴት ነሽ ሁሉ አማን ነው ሁሉ ደህና ነው ምን ያ ምን አለሽ አሰያችሁ ምን አለሽ ቴሌቪዥን አለሽ እያየሽ ነው ቲቪ እያየሽ ነው እና ማሻአላ በጣም ደስ ይላል የልጆች ፕሮግራም የልጆች ፊልም ቁርአን አለ ምን አለ በጣም ደስ የሚል ነገር ነው ብለኑ በጣም የሚመች ብለኑ በጣም ነው የተመቸኝ ማሻአላ ቀጥረ ላይ ምግባቸው ንጽህናቸው ምናምን ካሽንት ቤቱ ምናምን ቶፕ ነው አንዳንድ ኤርላይንስ ጄኔ ብዙ ጊዜ ስም ብቻ ነው እና በጣም ደስ የሚል ነገር ነው ወደ ሀገራችን እየሄድን ነው ወደ ኢትዮጵያ እየሄድን ነው ኢትዮጵያ ላይ እንመጣለን ኢንሻአላህ ብዙ ነገሮች ይዘንላችሁ በተረፈ ቪዲዮ ላይክ ማድረግ አትርሱ እንወዳችኋለን ታያችሁ ሻባባ ላይክ ላይ ኮሜንት አትርሱ ባይ ባይ ውድ የሙቤ ሚዲያ ቤተሰብ እንዴት ናችሁ ባያቸው እንደታችሁ ደህና ናችሁ ደህና ስሚ ስሚ የኔ ቆንጆ አንቺ እኮ የኔ ሱካር ነሽ ሱካር እሺ ሰፎ እንዴት ነው ደስተኛ ነሽ ለምን አገርሽ ስለምትሄጂ ደስ ይላል አይደል አልሐምዱሊላህ ሙሳ ማሻአላ እንግዲህ ያው እንደምትመለከቱት ኢድ አደባባይ ያው እኛ እንግዲህ በቪዲዮ ነበር የምናውቀው ዛሬ ማሻአላ እንግዲህ ያው እዚህ መጥተን ኢድ አደባባይ እንደዚህ አይተናል ማሻአላ ሀገራችን በጣም ተቀይሯል አላሁ አክበር በጣም ደስ ይላል እንግዲህ ኢትዮጵያ ይመጣ ኢትዮጵያ ይመጣ ያለ መሰለኝ ያው ጅዳ ሳውዲ ይመጣው ነው መሰለኝ ማብራት ነው ሀገሩ ማሻአላ ዋ እንደዚህ ነው እንግዲህ እንደምትመለከቱት ማሻአላ ሀገሩ
እንግዲህ እንደምታዩት ነው ጅዳ ነው የሚመስለው ሱብሃንአላህ አዲስ አበባ ነው ታምናላችሁ ሱብሃንአላህ እንግዲህ ይሁ ማብራቱ ምናምን እና በጣም በጣም ወላይ ሀገራችን ተቀይራ ነው የተበከችን ማሻአላ እኔ አጀስ ሰርፕራይዝ ነው እንግዲህ ይሁ ፎቁ ምናምን ይሁ ኢትዮጵያ ማሻአላ ይሁ ማብራቱ ታያችኋል ማሻአላ ማሻአላ ይሁ ፎቁ ማሻአላ ሬስቶራንቱ ምናም አጀስ ሰርፕራይዝ ይያረኩ ነሰያችሁ እንደምታዩት እኔ ፎቅ ማሻአላ ይሁ ሱቆቹ ምናም እኔ አሁን በቅርብ ጅዳ ነበርኩና ያው ሁላችሁ ማይታችኋል ወራማና ሂጄ ነበር ወላይ ጅዳ ነው ትዝ ያለች ይሁ የሙስሊሞች ሱቅ ሱብሃንአላህ በዚህ በኩል እና ሀባይቢ እንደምትመለከቱት ነው በጣም ነው ደስ የሚለው በጣም ነው ሰርፕራይዝ የሆንኩት ማሻአላ በጣም ደስ ይላል የመኪና ዛህማ ጅዳ እንግዲህ ታቆታላችሁ ክራውድት እንዴት እንደሆነ እነዚህ መስኮቱን ዘጋ እናርግና ያው የመኪና ዛህማ ይውት እንግዲህ ማሻአላ ያው እነዚህን ፎቆች አሁን በጣም ደሞ የገረመኝ ጀልባብ የጀላቢያ ምናም ሱቆች በጣም ብዙ አሉ ማሻአላ በጣም ነው ደስ የሚለው ሱብሃንአላህ በጣም ነው የሚገርመው ሀገሪቷ በጣም ተቀይራ ነው የተበከችኝ ያው እንግዲህ ከዚህ ሁሉ አመት በኋላ ማሻአላ እንግዲህ ወላሂ አረብ ሀገር አረብ ነው የሚመስለው ጅዳ ያው እንግዲህ እኛም ጅዳ ብዙ አመት ድሮ ስላደገ ምን ስለሆነ ያው እኔ ሳይው በቃ እኔ ጅዳ ሀይል ቦዲ ምናምን ነው የመሰለኝ የመጣሁት እንጂ አዲስ አበባ ያለው ኢትዮጵያ ያለው አይመስልም ያ ጀማዓ ሱብሃንአላህ በጣም አጃይብ ነው በጣም ደስ ይላል ሀገራችን እንደዚህ ተለውጦ አምራ ውብ ሆና አስጠብቀን በጣም ደስ የሚል ነገር ነው ማሻአላ በተለይ ይሄ የሙስሊም ሰፈር ያው እንግዲህ አሁን እኔ ወደ እኔ ቤት ነው የምንሄደው ያው ማሻአላ እኔ ያረፍኩበት ቤት እንግዲህ ቤተል ነው ማሻአላ ያው መስጂድ ፍለፊት ነው ኢንሻአላ ወደዛ ይሄድ ነው እንግዲህ ቤተል እንግዲህ ታቆታላችሁ የሙስሊሞች ብቻ ሰፈር ነው ማሻአላ በጣም የገረመኝ ብዙ እህቶቻችን ንቃብ አርግተው ምናምን ሲሄዱ በጣም የገረመኝ انا استغربت يا جماعه انا قلت انا وين انا الحين انا في السعوديه جالي صلاه جيت اثيوبيا يعني استغربت هذا الشيء يعني والله يا عجيب سبحان الله بتام دسيلان يا ماكينه زحمه يو والله يا ماكينه زحمه جدا رمضان لا انديت تاكوتالاجو انديت كراودت اندون اهونكو رمضان ادلم نورمال نو بنورمال غزي بتام مبراتو منامن لا بتام بتام دسمين نغر نو ما شاء الله الله ان شاء الله هاجراتين ككفو كطلات يطبقات اندن يبلطه امروبات اندو ان شاء الله ስደት በቃን ብለን ኢንሻአላህ እኛም ሀገራችን ላይ ትልቅ ቢዝነስ የሆነ ነገር ከፍተን ትልቅ ንግድ ከፍተን እዚህ ሀገራችን መኖር ነው የምንፈልገው ሀገራችን ማሳደግ ነው ያለብን እንጂ ምን ወጭ መኖር አሁንማ በቃ ይሄን ካየው በኋላ እኔ እውነት ንገራችሁ ውጭ አስጠላኝ ማለት ነው ሱብሃንአላህ እንዴ መሰለ ሀገር አለን አላህ ሀገራችን ከክፉ ነገር ይጠብቃት ያው እንግዲህ በጣም ነው ደስ የሚለው እንግዲህ ያው እንደምታዩት መኪና ክራውድት እኔ አይጠብኩት በቃ ሀገሩ በጣም ጨለማ ምናምን በቃ ይሁን ፎቁን ይውቴ ፎቁ ሱብሃንአላህ ተሰይኑ አጃይብ ነው ይሁ ተመልከቱ ሱብሃንአላህ ማሻአላህ ሆቴሉ ራሱ ማሻአላህ ነው እንግዲህ ወላይ ኢትዮጵያ እንግዲህ ከዚ ከ27 አመት በኋላ ስመጣ ወላይ ጅዳ የመጣው ነው የሚመስለው እንደምታዩት ሆቴሉ ማሻአላህ አዲስ አበባ አላሁ አክበር አላሁ አክበር ይሁ ማሻአላህ ማሻአላ ተመልከቱ الله اكبر الله اكبر ሀገራችን በጣም ተቀይራለች በጣም ሰርፕራይዝ ነው የሆንኩት ይገርማችኋል ተመልከቱ እንግዲህ ማሻአላ በጣም ደስ ይላል እንግዲህ ሀገሪቷ ማብራት በማብራት ሆናለች በጣም ነው የሚገርም መንገዱ እኔ ጨለማ ነው ብዬ የተጠበቁት ግን ማብራቱ ራሱ የሌለ ማብራት ነው ከላይ ከታች ይሰራለት ፏ ብላለች ሀገሪቷ ማለት ነው ማሻአላ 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 በጣም የሚገርማችሁ እኔ ከሁሉም የገረመኝ እንግዲህ ተመልከቱ ማብራቱ ሱብሃንአላህ በጣም እንግዲህ
ማሻአላ ሀገራችን አሁን እኔ በጣም የጠበቅኩት ጨለማ ምናምን በቀል አይደለም መንገዱ አሁን ራሱ መንገዱ ሱብሃንአላህ ለጣም የገረመኝ አስፋልቱ ተሰርቶ ያው ሁሉ የራሱ መስመር ይዞ ሄዳ እና ብዙ ጊዜ እኔ መኪና ኢትዮጵያ ላይ መንደስ መቼ ላይ መስለኝ ምናምን አለው ለምን በቃ ይሄ መስመር የመንገድ መስመር የሌለው ይመስለኝ ነበር ግን አሁን ሳይው መንገዱ ምናምን እንደዚህ ተጽፏል አጣጫ ወዴት እንደምትሄድ ሰፈር ምናምን በጣም ይገርማል እና ደስ ይላል ሀገራችን እንደዚህ ከረጅም አመት በኋላ ስንመጣ ተለውጣ ውቦና እንደዚህ ስትቀርበን እኔ እንዳልኳችሁ የመጣው ጅዳ የመጣው ነው መሰለኝ ማለት ለምን አረብ ሀገር ስለማቀው ያው ደስ ሚል ነገር ነው والله ما شاء الله ሀገራችን እንደዚህ ተቀይራ ውቡና ማየቴ በጣም ነው ደስ ያለኝ الله اكبر በጣም ደስ ይላል ኢንሻአላህ ገና ሌላም ልዩ ነገር ኢንሻአላህ እናሳያችኋለን በአላህ ፍቃድ ኢንሻአላህ ቆይ አሁን ደሞ ትንሽ ወደዛ እናሳያችሁ እስኪ ግራውን ተመልከቱ ما شاء الله ማብራቱ ነው ደስ አይልም الله اكبر والله በጣም ደስ ሚል ነገር ነው በጣም ደስ ይላል والله ما شاء الله ሰፈሩ ነው ማውራት ማውራት ነው ባለ ፎቆቹ ምናምን ነው ኢትዮጵያ ያለው አይመስለኝም እስካሁን ድረስ ብታምኑኝ ውድ የሙቤ ሚዲያ ቤተሰቦች ለአይኔ ለማመን በጣም ነው የከበደኝ ማለት ነው እንደዚህ ፎቆቹን ተመልከቱ አሁን ሱብሃንአላህ ይሄ ፎቁ ነው እንዴ አገሩ በጣም እንዴት ይሄን ተቀይሮ ያው እኔም ከወጣው ከሀገር በጣም ረጅም ጊዜ ነው ግን በጣም እንደዚህ አይነት ለውጥ ይኖራል ቢ አልጠበቅኩ ነበር ማሻአላ በጣም ደስ ይላል እንግዲህ ያ جماعه አሁን እንደምትመለከቱት ያው ወደ ሰፈሪ ይርኩ ነው ወደ ቤቴ ወደ አዲሱ ቤታችን ወደ ቤተል ይሄድን ነው እንግዲህ ማሻአላ ቤተል ራሱ በቃ ትንሿ ጅዳ በሏት እንግዲህ ሀየል በዋዲ ማብራቱ ምናምን ሱብሃንአላህ ላይስኪ መስታወት እንሽከብቼ መስታወት ከፍቼ ላሳያችሁ ተመልከቱ ሱብሃንአላህ ማብራቱ ምናምን አሁን መሽቷል ያው ሰዓቱ ሜድዋል ሱቆቹም እየዘጉ ነው ግን ማሻአላ ይሁን እንደዚህ በዚህ ሰዓት እንደዚህ ማብራት ብርሃን ይኖራል ቢያልጠበቁ በጣም ደስ ሚል ነገር ነው والله ጅዳ ነው መስለኝ መኪና ክራብትና ተመርከቱ ዛህማ ማለት ነው በጣም ደስ ይላል والله ማሻአላ ኢሻአላ احنا وين في جده ولا في بيتل في اديس ابابا بيتل ايوه ما براتو منام تملكتو يا مكينا زحمه منام سبحان الله هون انجدي اني ودرس اور بيتي يركنو ما شاء الله اسكي او بيتو ديت ده مسجد منام مسجد في لفيت نو اسياچو الله እነዚህ ባጃጆች ናቸው እንደመልከቱ ደስ ይላል ማሻአላ የሙስሊም ስጋቶች ምናምን እዚህ ጋር ተመልከቱ በጣም ደስ ይላል ማሻአላ ያው ደስ ይላል ማሻአላ ማውቁ ፎቆቹ ምናምን እንግዲህ ቤተል ሲባል ነው መስማው ትንሿ ዱባይ ማሻአላ ደስ ይላል አሁን እንግዲህ ለኔ ወደ ሰፈር እየገባው ነው እንግዲህ በኋላ አካባቢ ቤቱን ማሳያቸዋለሁ ማሻአላ እንግዲህ አው